ሄድኩኝ አስተማርኩኝ ከአንድ አመት በኋላ ደግሞ መለሰኝ ሶስት አመት አስተምሬ ለፒኤችዲ ወደ አሜሪካ ዩኒቨርሲቲው ልከኛል ማለት ነው ሲርኪዝ ዩኒቨርሲቲ ሄዳለሁ እዛ እሸቱ ጨለ ነበር እዛ ኢያሱ አለማየሁ የሚባል ደግሞ ኢያሱ አይደለም ሳሙኤል አለማየሁ ኢያሱ አለማየሁ የሚባል ከዋና የኢህአፓ መሪዎች ወንድም ነው እና ያን ጊዜ ነው ኢህአፓ መመለመለው ሶስታችን ያንድ ህዋስ አባላት ነበር ይሄን የምናገረው ደግሞ ሁለቱ ጓደኞቼ ጓዶቼ በህይወት ስለሌሉ ነው እኔ ቆየሁት ይህንን ታሪክ ለመናገር ነው እና ያን ጊዜ ነው ኢህአፓ መሆነው እንዴት ይገልጹታል ያንን ትውልድ ምን አይነት የፖለቲካ ባህል አስተዋወቀ ይኸውልሽ ህይወት መኖር የሚደገም ቢሆን ኑሮ ያንን ዘመን ዳግም ለመኖር ደስታውን አልችለውም ዳግም የኢትዮጵያ ተማሪዎችን ማህበር በልበ ሙሉነት እንደገና ለመቀላቀል ላንድ ሰከንድም አላመነም ልዩ ጊዜ ነበር የሚያንቀሳቅሱን ነገሮች በኔ ግምት ሁለት ናቸው ሀገራዊ ፍቅር ህዝባዊ ፍቅር ምኞታችን ፍላጎታችን አገራችን አድጋ ህዝባችን በልጽጎ በዓለም የሚገባቸውን ቦታ እንዲይዙ ለማድረግ ነበር ማርክሲዝም እንደ ርዕዮተ ዓለም እንደ መመሪያችን አርገን ያዝነው በዛም ጊዜ የኢትዮጵያ ተማሪዎችን እንቅስቃሴ ታሪክ ለመረዳት በኢትዮጵያ ክልል ተከለለን አይቻለም የዓለም አቀፍ ሁኔታዎችን ማጤን ይገባል ሁለቱ ተያዥ ናቸው እና ያኔ እንዳልኩሽ የቪየትናም እንትን በቪየትናም ጦርነት ይካሄዳል የማከለኛ ምስራቅ አለ ጥቁር አሜሪካኖች እንቀሳቀሳሉ በአፍሪካ ጸረቀኝ አገዛዝ ይካሄዳል የሽምቅ ውጊያ የሚካሄድባቸው ቦታዎች ብዙ ናቸው ለነጻነት የሚታገሉ በአፍሪካ በኤዥያ በላቲን አሜሪካ ወይም የቀኝ ገዥቶች ለማስወጣት ወይም የራሳቸውን መሪዎች ለመቀየር እነዚህ በሙሉ በእኛ ላይ ተጽዕኖ ነበራቸው ስለዚህ የኛ እንቅስቃሴ የዓለም አቀፉን እንቅስቃሴ አካል አድርጌ ነው የማየው በመጽሐፌም እንደዚህ ብዬ ነው ያሳፈርኩት ልዩ ዘመን ነበር ያ ትውልድ ደግሞ በሀገር ወዳድነቱ በህዝባዊነቱ እስካሁን ድረስ የሚስተካከለው አላየሁም ልዩ እንትን ነበር እና የኢትዮጵያ ተማሪዎች ማህበር የውስጥም ቅርንጫፍ ነበረው የውጭም ቅርንጫፍ ነበረው የውጭ ቅርንጫፍ በአውሮፓና በአሜሪካ ነበር እኛ የአሜሪካ ነው የአሜሪካ የዞና ነበር የሚባለው ኢትዮጵያን ስቱደንትስ አሶሲሽን ኢን ኖርዝ አሜሪካ ነው የሚባለው የአውሮፓ ኢሶዋ የሚባለው ኢትዮጵያን ስቱደንትስ ሙቭመንት ኢን ዩሮፕ ነው እዚህ ደግሞ ኢሶዋ ነው የሚባለው እና ሁሉም የራሳቸው መጽሔቶች ነበሩት እዚህ ስትራግል ነበር መሰለኝ አሜሪካ ቻሌንጅ ነው አውሮፓው ስትራግል መሰለኝ ዲሞክራሲ ኋላ ነው የሚመጣው እና ከኛ መመጽሐፍ የሚያሳፈርኩት ነገር ነው የኛን እንቅስቃሴ የተማሪዎች እንቅስቃሴ የሚመስል በብዛቱም በጥንካሬውም የሚወዳደር የኢራንያን ተማሪዎች ብቻ ነበር ብዬ በመጽሐፌ አስፈራዋለሁ የትም አፍሪካ ሀገር እንደኛ የተማሪዎች እንቅስቃሴ የታየበት የለም Thank you.
Thank you.